ብዙዎቻችን በማወቅ ደረጃ የቅርብ ጊዜ ትውስታ ቢኖረንም አገልግሎት መስጠት ከጀመረ ግን ረጅም ጊዜ ሆኖታል። ካንዳንድ የአፍሪካ ሀገራት እንኳን ቀዳሚ በመሆን ሊነሳ የሚችል ግን ደግሞ ባተገባበሩ ወደ ኋላም የቀረንበት ሆኖም ይጠቀሳል። መንግስት በዘመናዊ ስርዓት ውስጥ ግለሰቦች ሲጋቡ አጋብቶ ማስረጃ መስጠት ከጀመረ ዘንድሮ 80ኛ አመቱ ነው። ሌሎች አፍሪካ ሀገራት ልደት ተወልደው የልደት ማስረጃ የመውሰድ መብት በሌላቸው ጊዜ አባቶቻችን ልደት ይመዘገቡ ነበር። እነዚህ የሚታዩ እንግዲህ በተለይ ከ1935 ዓመተ ምህረት ጀምሮ የተመዝግበው ያሉ የጋብቻ ሁነቶችን የያዙ መዝገቦች ናቸው። እንግዲህ ይሄ እንደምታዩት የመጀመሪያ በኢትዮጵያ የመጀመሪያ የወሳኝ ኩነት አገልግሎት ሲጀመር የጋብቻ መዝገባ ያደረጉ ቤተሰቦችን የሚያሳይ ነው። ለምሳሌ ይሄ በ1935 ዓመተ ምህረት ነው እንግዲህ የመጀመሪያ ጋብቻቸውን በዚህ በወሳኝ ኩነት ያሰፈሩት ለምሳሌ ከበደ አስፋው ይባላሉ። የጋብቻ መዝገባቸውን ወይም ሁነቱን ያስመዘገቡ ይተቋም በ1935 ለ18 ተጋቢዎች የጋብቻ ሁነቱን በመመዝገብ ስራ ጀመረ። ኋላም በ1946 የልደት በ1962 ደግሞ የሞት ሁነት መዝገባ አገልግሎት ሰጥቷል። ያ እንደሚታወቀው የቀድሞ የወሳኝ ኩነት መዝገባ በተለይም የጋብቻ የልደትና የሞት መዝገባን ነው አገልግሎት የሚሰጠው ማለት ነው። እዚህ ጋር እንደምታዩት የልደትም እንደዚሁ የመዝገባ ትልቅ መዝገባ አለ። ይሄ መዝገብ እንግዲህ ቀዳሚዎቹ ተመዝጋቢዎችን ያዘ ነው። የሚያሳየው የወሳኝ ኩነት መዝገባ ባሁኑ የሲቪል መዝገባና የኗሪነት አገልግሎት የረጅም ጊዜ እድሜ ያለው መሆኑን ነው። ይሁን እንጂ እንደ ረጅም እድሜ ማስቆጠሩ ዜጎች በሚፈለገው ልክ መዝገባ አድርገዋል ማለት አይቻልም። ከሚወለዱት 5 ህጻናት 4 አይመዘገቡ። በዘመናዊ አነጋገር ከሚወለዱ 5 ህጻናት መንግስት 4 ያውቃቸው። ያ ማለት የጤና ፖሊሲው የትምህርት ፖሊሲው ጄኔሬት የሚደረገው በአንድ ልጅና በግምታዊ ስሌት በሚቀመጠው ሬሽዮ ነው። ይሄ ኢትዮጵያን ከአፍሪካ በተለይም ከሰብሳሃራ በታች ካሉ ሀገራት ዝቅተኛ የልደት መዝገባ ከሚያከናውኑ 5 ሀገራት አንዷ ነን። የሲቪል መዝገባና የኗሪነት አገልግሎት ኤጀንሲ ከ1935 እስከ 1996 ዓመተ ምህረት በማዘጋጃ ቤት አገልግሎት ሲሰጥ ቆይቶ ከ1996 እስከ 2001 ዓመተ ምህረት በ3 ክፍለ ከተማ ማለትም በንፋስ ስልክ፣ ቦሌና ልደታ አገልግሎት ሲሰጥ ቆይቷል። አሁን ደግሞ ከ2001 ዓመተ ምህረት ጀምሮ በአዲሱ ገበያ ሸገር መናፈሻ ውስጥ አገልግሎቱን እየሰጠ ነው። ከዛ ባለፈም አገልግሎቱን ለማቀላጠፍና ማህበረሰቡን ይበልጥ ተጠቃሚ ለማድረግ በ11ዱም ክፍለ ከተማ ወረዳዎች ጭምር ወርዶ አገልግሎቱን መስጠት ጀምሯል። አሁን ላይ አገልግሎቱን በዲጂታል በማገዝ በተቀላጠፈ መንገድ የመዝገባ አገልግሎት እየተደረገም ነው። በተቋማችን የሚሰጡ መረጃዎች የትኛውም ተቋም ላይ በሚሄዱበት ጊዜ ወሳኝ የሆኑ ለግለሰብም ለመንግስትም ወሳኝ የሆኑ መረጃዎች ናቸው። እነዚህ መረጃዎች ደግሞ በሚሰጥበት ጊዜ ቅልጥፍና ያስፈልጋል፣ የአገልግሎት ጥራት ያስፈልጋል፣ ደህንነታቸው መረጋገጥ ያስፈልጋል። እነዚህ ነገሮች በቀላሉ ለማረጋገጥ የግድ ቴክኖሎጂን መጠቀም ግዴታ ስለሆነ በዚህም መነሻ አድርገን እንግዲህ የምንሰጣቸውን አገልግሎቶች ኦልሞስት ሁሉንም በሚባል ደረጃ በቴክኖሎጂ የተደገፈ አገልግሎት እየሰጠን ነው ያለን። የአንድ ሀገር እድገት የሚለካው በሲቪል መዝገባ ስርዓቱ ነው። ሩዋንዳ ከዛ ውጥንቅጥ ውስጥ ወጣ። ቶፕ ፕራዮሪቲ ከሰጠችባቸው ዘርፎች ውስጥ አንዱ የሲቪል መዝገባ ስርዓት ነው። የሲቪል መዝገባ ስርዓት ካልተጠናከረ የሚወለደው፣ የሚሞተው፣ የሚፋታው፣ የሚጋባው በቀን ታውቆ፣ በወር ታውቆ፣ በአመት ታውቆ፣ በየአመቱ ውሳኔ እዚህ ላይ መስጠት ካልተቻለ ማህበራዊ ቀውስ፣ የጤና ቀውስ፣ የሌሎች ጉዳዮችን ማኔጅ ማድረግ አይቻልም የሚል ድምዳሜ ላይ ስለደረሱ ስራቸውን በስፋት እየሰሩ ነው። በሁሉም ክፍለ ከተሞች የሚሰጠውን የሲቪል ምዝገባና የኗሪነት አገልግሎት መረጃውን በአንድ ማዕከል የማስገባት ብሎም በቴክኖሎጂ የታገዘ ክትትሎች የሚደረጉ መሆኑን ተመልክተናል። አሁን ላይ ተቋሙ የመጀመሪያውን የጋብቻ ሁነት በመመዝገብ ወደ ስራ የገባበትን 80ኛ አመቱንም እንደመያዙ የአገልግሎቱን አሰጣጥ ይበልጥ የሚያሳልጡ ዘመናዊ ቴክኖሎጂዎች ጥቅም ላይ እየዋሉም ነው። የምንጠቀመው ቴክኖሎጂ አንዱ ከሰነዶች ማጭበርበር ጋር ተያይዞ ከማህተም ማመሳሰል ጋር ተያይዞ ማህተሙን ማመሳሰል ብቻ ሳይሆን ሰርተፊኬቶቹ ላይ የሚወጡ የግለሰቦቹን ስም እንዳለ ተጠቅሞ ፎቶ ብቻ ቀይሮ ዛሬ የማጭበርበር ስራዎች ይሰራል። ስለዚህ ይሄንን ፕሮቴክት ለማድረግ ሴኩሪቲ ፕሪንተር በጣም ዘመናዊ የሆነ
ከኛ ሲስተም ጋር ኢንተግሬት አድርገን ፕሪንተሩን እንጠቀማለን። ሴኩሪቲ ፕሪንተር ነው ይሄ ፕሪንተር። እንግዲህ በእኛ ሀገር ብቻ አይደለም በመስራቅ አፍሪካም የመጀመሪያው የሆነ ቴክኖሎጂ ነው የምንጠቀመው። የአሜሪካኖች ቴክኖሎጂ ነው። የሲቪል ምዝገባና የኗሪነት አገልግሎት ለህብረተሰቡ ብሎም ለሀገር ትልቅ ጥቅም ያለው መሆኑን ይነሳል። በተለይም በማህበራዊም ሆነ ኢኮኖሚያዊ ጥቅሞችን ለዜጎች በፍትሃዊነት ለማዳረስ ትልቅ ገዛን የሚያደርግም ሆኖ ይተከሳል። ግለሰቦች ሁለትና ከዛ በላይ ማንነት ይዘው እንቀሳቀሳሉ። ይሄ መሆን ይሻለበት ምክንያት እንደ አንድ ተቋም ምን ደመደመው ዘመናዊ ወሳኝ ኩነት ስርዓት መዘርጋት ባለመቻላችን ነው። አንድ ሰው ከተወለደ ጊዜ ጀምሮ ልደት ተመዝግቦ እስኪሞት ድረስ ያለው ማንነት በትክክል ስርዓት ውስጥ ከገባ ነገ መታወቂያ ሲያወጣ ሲያገባ ሲፋታ ሲሞት ያለው መረጃ ወጥ ይሆናል ማለት ነው። ስለዚህ በቀላሉ ኢኮኖሚክ አስፔክቱን እንኳን ስናይ ማጭበርበር አይችልም። ከአንድ በላይ የሆነ እድል በመንግስት የሚሰጠውን ለአንድ ዜጋ የሚሰጠውን እድል ከአንድ ጊዜ በላይ ሊጠቀም አይችልም።